ያነስጥልን ተመልካቾቻችን እንዴት አላችሁ ይህ ሳምንታዊ ማም የተሰኘው ዝግጅታችን ነው ማም አፍሪካ ዘውትር ሰኞ ምሽት በአርትስ ቴሌቪዥን እንግዲህ በየሰዓቱ በዚህ ሰአት ሁሌም ወደ እናንተ ይደርሳል በመንሽ ፕሮዳክሽን አማካኝነት ተዘጋጅቶ ወደ እናንተ የሚደርሰው ማም አፍሪካ እንግዲህ በየሳምንቱ የተለያዩ ርዕሰ ጉዳዮችን ነው የምናነሰው። እነዚህ ርዕሰ ጉዳዮች እንግዲህ ግንዛቤ ይፈጥራሉ በማህበረሰብ ውስጥ የተለያዩ ሀሳቦችን እናንሸራሽርበታለን የምንላቸውን ሀሳቦች በተለያየ ጊዜ በርካታ ማህበራዊ የሆኑ ኢኮኖሚያዊ እንዲ አልፎም ፖለቲካዊ ሀሳቦችን እያነሳ እንወያያለን ዛሬም እንግዲህ ለውይይታችን እንግዳ ጋብዘናል እንግዳችን አቶ ጸቀይ እዚህ ድረስ መተ እንግዲህ ከኛ ጋር ውይይት ለማድረግ ስለወደድ እናመሰግናለን የትዳር አማካሪ ናቸው እንግዲህ አንተ እያልኩ ላውራ ለውይይት እንዲቀለን የትዳር አማካሪ ነው እንግዲህ ብዙ በተለይ ዛሬ ከምናነሳው ርዕሰ ጉዳይ ጋር ሰፋ ያለ ሀሳብ ይሰጠናል ብለን እዚህ ስቱዲያችን ድረስ ጋብዘነዋል እመቤት ደመቀ ና ሰፋ ደግሞ እንግዲህ አብረን ከኛ ከአንተ ጋር ቆይታ እናደርጋለን ውይይታችን የሚሆነው ዛሬ በተለይ ጀማሪ ባለትዳሮች ላይ ነው የሚሆነው እኛ እንኳን ትንሽ ከራርመንበታል ትከራርመንበታል በትዳር ለመጀመሪያ ጊዜ ወደ ትዳር የሚገቡ ሰዎች ምን አይነት እንግዲህ የሚገጥማቸው ነገሮች አሉ ወይ ካለው ደስታ ካለው ነገር በተጨማሪ ሊያልፉበት የሚገባ መንገድ በተለይ ጠንከር ያለ የትዳር ህይወትን ለማሳለፍ የዘላቂ ህይወት እንዲኖራቸው ለማድረግ እንግዲህ ሊያጋጥማቸው የሚችሉ ነገሮችን ለመፍታት ሀሳብ ነገር እንዘር እና ውይይታችን የሚሆነው እሱ ነው እስቲ ከምን እንጀምር ውዬ ያው ቀደም ሲል ሰብኒ እንዳስተዋወቀችው ዛሬ የምናወራው አዲስ ስለተጋቡ ባለት ዳሮች ነው የሚሆነው አሁን የምንገኝበት ወቅቱም ራሱ የሰርግ ወቅት አይደለ። በተለይ በሀገራችን ጥር ሚያዝያ እንደዚህ የመሳሰሉት ወራት ለሰርግ ይመረጣሉ በሌሎችም ሰርግ ቢኖርም እነዚህኞቹ በተለይ በጣም ብዙ ጋብቻ የሚፈጸምባቸው ወቅት ነው ዘገኝባቸዋታዲዛሁ አይ ሰርጋቸውን ይጨርሱ ብለን ሰርጋቸውን ከጨረሱ በኋላ ከዛ ስለ ትዳራቸው ማሰብ ሲጀምሩ ይስሙን ብለን ነው እና ከጋብቻ ከተፈጸመ በኋላ እንግዲህ ሁለቱ ተጋቢዎች ኑሯቸውን ሀ ብለው ይጀምራሉ በጓደኝነት የነበረው ያሳለፉት ጊዜና እና ወደ ትዳር ሲመጣ እና አብሮ መኖር ሁለቱ ጥንዶች አንድ ላይ ሲኖሩ የሚያጋጥሙት ነገሮች ያው ተመሳሳይ አይደሉም። ብዙ ጊዜ አስቸጋሪ የሚሆኑት ምንድን ናቸው እስኪ ከእነሱን ጀምር አዲስ ተጋቢዎች አብረው ሲኖሩ የሚያስቸግሯቸው ነገሮች መልካም አመሰግናለሁ በጣም አንድ አዲስ መኪና ገዝተሽ ቴስላም ግዢ ሬንጅ ሮቨርን ግዢ ትልቅም ትንሽም ሚኖርሽ ብቻ ከመኪናው ጋር ስክትላመጂ ትንሽ ረብሻል ኤንቫሮንመንቱን እስክትለየሚዘል ሊኖር ይችላል ደግሞ ትንሽ ብቻ እንትን ጥቆመ የሚፈልግ ይችላል እና ወንበር እንኳን እኮ የመሪ አቀማመጥ እንኳን በመኪና ከውሰር ነው መኖሪያ ቤት ኪችን እንደዚህ ለምደሽ እንደዚህ ስትዞሪ ቁጭ ብለሽ ለምደሽ ቆመሽ መስራት ስጀመሪ ሳሎን አልጋ ብቻ ከገዛ ቤት ከዛ ኤንቫሮንመንት ጋር ከዛ ቤት ጋር ከዛ መኪና ጋር ከዛ ልብስ ጋር ከነሱ ጋር እንኳን እስክትላመጂ ትንሽ ጊዜ ይፈጃል ከተላመርሽ በኋላ አለመልመድ ግን በጣም ችግር ነው የባለቤትሽን ባህሪ አለመልመድ የሚስትን ባህሪ አለ በቀ ተናጋሪ ሰው ይናገራል ተሳዳቢ ይሳደባል በጣም ተቆጪ ይቆጣል የነዛን ሰው ባህሪም ጭምራል መልመድ በጣም ፈተና ይሆናል በተለይ ሰዎች ያው ትኩሳቱ ሲኖር ግለቱ ሲኖር ይሄ ወደ ፍቅር ወደ መጋባት የሚገፋፋሽ ይሄ ደመነብሳዊ እንትን በኋላ አንቺን ጥሎ የሆነ ነገር ውልቅ ሲል ከዛ አንቺና ብቻ ነው እዛ ቦታ ግብ ግብ የምትፈጥሩት ስማኝ አትስማኝ ስምኝ አትስምኝ ላይ እና በተለይ እኔነኝ ልክ የሚለው ነገር ይበዛል እና መሸነፍ ማንም አይፈልግም ለምንድነው መሸነፍ የማይፈልገው ራስን ማሸነፍ ስለሌለ በነገራችን ላይ እዚህ ምድር ላይ ከማንም ጋር መኖር የማይከብድሽ ራስሽን ያሸነፍ ሶስቶኝ ነው ከማንም ጋር ለምን አንዳንድ ሰዎች አውሬውን ሰው ያደረጋሉ አንዳንድ ሰዎች ሰውን አውሬ ያደርጋሉ ራሳቸውን ያስሸንፉ ሰዎች የሆነ ወደ እንትን አይነት ባህር ያለውን ሰው ሰው ያደርጋሉ ይሄ ጥሩ የራሳቸውን ያላሸንፉ ደግሞ ደናውን ሰው አንዶ አልገጠማችሁም ከገጠር በጣም ምንም ማታቅ ብለው ያመጡ ያገቡና ብለው ራሱ ከሷ ጋር ማይግባቡ ከሷ ጋር እንግዲህ ችግር ባይኖር ኖሮ ሰውየው ላይ ምንም ማታቅ ሴት አንጥቶ ለምንድን ነው ከሷ ጋር በሰላም ያልኖረው እንግዲህ ምንም ማታቅ ምንም ማትመልስ ሲቆጣት ምትል ሁሉ ነገር ላይ ልክ ነ እነሱ ማለት ሰውየ እኮ ነው ከመጀመሪያ የተሳሳተው መቼም ከገጠር ስለመጣች ብቻ አታወራም ብሎ አጠይቅም መብቷን ብሎ ማሰብ ራሱ ስተት ነው ግን ብዙ የተለመደው ወደ ገጠር አካባቢ ላይ ስለውባትም የምትኖረው በቃ ባል ነው እሽሺ ነው ሰው ደግሞ የሚፈልገው ሁሉ ነገር ላይ ልክነ ብለሽ እንድትኖሪው ይሁ እሷም ልክነ መባል እሱም ልክ ነው መባል ነው የሚፈልገው ከዚህ ተቃራኒ ትንሽ የሚታችሽ ነው ይሄ ልክ አደለም ኢቨን እሱ እንተይና ሴቶች ለምንድ ነው ካገቡ ከ1 ዓመት በኋላ በጣም መረበሽ የሚጀምረው መጀመሪያ በፍቅሩ ትገቢ ና ከ1 ከ15 ዓመት በኋላ የሆነ ጥያቄ ይመጣብሻል ትናንት በየዋነት ያለብሽውን ዛሬ በእውቀት ኖት ያለሽ ኖ ስትሆን አዳዲስ ባህር እና ኖ ስቲ ያንን ትላንት አላልሽም ዛሬ ለምድር ምትዩ አይነት ጥያቄ ይመጣል እና ትላንትና እንደዚህ ነበር ለምን አሁን እንዲህ ማለት ጀመረ ምን አዲስ ነገር ተገኘ የሚለው ነገር እንትን ይላል እና ዞሮ ኖሮ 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 በነገራችን ላይ አሁን ሁን እንደውም በጣም ወደ 15 20 በፊት ትንሽ ነበር የሚፋቱት አሁን በጣም እየበዛ ነው ረጅም አመሬት የኖሩ ሰዎችም ከተዳሪ እስከ ዓመት እኔ እንኳን አሁን በቃ ምንም ጨርሰን የመጨረሻ ደረጃ ላይ ደረሰ ወደ ሰው በአንድ ወር በሁለት ወር ውስጥ ሀያ አመት ሀሁለት ዓመት ሀስምንት ዓመት ግን በፊት በፊት ሲባል የምንሰማው ነገር ነበረ ትዳር በተለይ የመጀመሪያዎቹን ዓመታት ማለፍ ከቻለ የመጀመሪያዎቹ ዓመታት ላይ እያንዳንዱ ነገር እቺ ኩባያ ለምን እዚህ ተቀመጠችም ልታጣላ ትችላለች አይ እኔ የምፈልገው እዚህኛው ጋር እንድትቀመጥ ነው ሚስት ደግሞ አይ እዚህ ጋር ትቀመጥ አይነት ይሄ ማያጣሉ የሚመስሉ ነገሮች ሁሉ የሚያጋጩበት ጊዜ ነው ከዛ ተለማምደው ለምደው አንዱ የአንዱን ባህር ያውቆት የተወሰነው የመጀመሪያዎቹን ዓመታት ካለፉ በኋላ ቢያንስ ሁለት ዓመት አምስት ዓመት ካለፉ በኋላ የመቀጠል እድሉ ሰፊ ነው የሚል ነገር ነበር ምሰማው ምናልባት የምዳለችው የመጀመሪያዎቹ አምስት ዓመታት ናቸው ይባላል ከባድ ጊዜያት ለትዳር እነዛን አምስት ዓመታት ካለፍን ባህል ለባህል እግ አስተዳደግ ለአስተዳደግ ወይም ደግሞ በቃ የሆነ ባህሪ ለባህሪ በተወሰነ ደረጃ የመቻቻል ነገሩ ይመጣል ወይም አንዱ አንዱ ይቀበላል የሚል ነገር አለው አሁን ግን እያልከን ያለው ደግሞ ሀያ አመቱም ጋራንት አይደለም እያልከን ነው ለምን መሰለሽ እሱ እንደዛ የሚሆነው የሀ አመቱ ድሮ አሁን ምት የባህሪ መግባባቱ መላመዶ ያለ ነው አሁን በጣም አደገኛ ደግሞ አለ ይሄ በትዳር ላይ መማገጥ የሚባለው ከአምስት ከአስር ዓመት በኋላ ያኛውን ባህሪውን ተላመርሽ መማገጥን አትላመጅ የሆነ የኔ ምትው ሰው አንቺ ቤት ጠበቀሽ ሰው ሲማግጥ እና አሜሪካ እና አውሮፓ ሀገር ቢኖር አንድ በተናለች እሷን ጠቅ በር ላይ ይቆማል ከዛ ናናውጣ ችግር ካለ እኛ ደግሞ ገንዘብ ካለሽ ላይ ካሉት አንስተው ታች ስካሉ ሰዎች አይምሮ ከገንዘብ በላይ አድጎ አይደለም ሰዎች ገንዘብ የሚያገኙት እና ስሜቶቻቸውን ገንዘቡ የመምራት አቅም ስላለው ሀያ ዓመት በተዳር የቆየው ሰው የእሱን ልጅ የምታክል ሰው ሲያባር ያለች እና ከዛ አመት በኋላ በጣም ፈተናም የሆነው በትዳር ላይ መማገጥ ለቤተሻ ለመታመን እንግዲህ አራት የመህጎች ይባላል የተዳር መተማመን መከባበር መደማመጥ መተሳሰብ እና መተማመን ይባላል የመጨረሻው እምነት ደግሞ አንዴ ከተሰበረ ተመልሶ እንደ በፊቱ እንደ ማዘን እንትን ነው አይመጣም አንድ የሆነ ሰው ላይ እምነት ካጣሽ ኢቭን ይቅር ብለሹ ማብረሽ ብትኖሪ ጠባሰው ኦሬዲ አራውንድ እዛ አካባቢ ላይ ቁጭ ብሏል ጠባሰው ንዩ ከዚሆነ አመት በኋላ ፈተና የሚሆንብሽ እንትን ነው ለትዳር መታመን አለመታመኑ ከአምስት አመት በኋላ ታማኝነቱ ካለ ሌላውን ትቻያለች ግን አንቺ ቤት ቁጭ ብለሽ ወይ እሱ ቤት ቁጭ ብሎ እሷ ነገር ካለ ግን እሱን የመሸክም አቅሙ ይከብዳል ምናልባት የዛሬው ርዕሰ ጉዳያችን አዲስ ተጋቢዎች ላይ ስለሆነ እንዳናስፈራራቸው አይዟችሁ ይሄም ይታለፋል እንዴ ደግሞ ከአ አመት በኋላ ሚያለ እንዳይሉብን የመጀመሪያዎቹ የሚኖሩት ፈተናዎች ይበዛሉ ከሚል ነው እኛም ዛሬ ውይይታችን ያደረግ ነውና መለስ ብለን እነሱ እናንሳሰብ ው የመጀመሪያዎቹ ጊዜያትን እንግዲህ በምን መንገድ እንለፋቸው የሚለውን ነገር ስ መጀመሪያ እናንሳ የመጀመሪያዎቹ አምስት ዓመታት ከባድ ይባላሉ እና እንግዲህ ወደ በኋላም የሚመጣ የራሱ የሆነ ባህሪ እንዳለው ሆኖ የመጀመሪያዎቹን አምስት አመታት ጥሩ አድርገን ምናልባት መሰረታቸውን ከጣል ነው ቀሪዎቹን ዓመታትም ጥሩ ህይወት መኖር እንችላለን ምናልባት መማገጡ የሚመጣበት የራሱ የሆነ ምክንያት አለው ሰው ቤቱን መተው የሚመጣበት የራሱ የሆነ ምክንያት አለው የየሰው ብዙ ነገሮች ሰው የራሱ የሚጠቅሰው ነገር አለ እነሱንም እንግዲህ ትዳር በየጊዜው ደግሞ የራሱ የሆነ የሚፈልገው ነገር አለ በየለቱ የሚፈልገው ነገር አለ በቃ አንዴ አግብቻ አለው በቃ ባለትዳር ብለምትተወው ነገር አይደለም ስራ ይፈልጋል በየጊዜው እና የመጀመሪያዎቹን አምስት አመታት በምን አይነት መንገድ ይለፏቸው እስኪ ቀሪዎቹን አምስት ዓመታት ቀሪዎቹን ሰብ ዓመታት በፍቅር በደስታ ለመኖር እንዴት ይለፏቸው መልካም አመሰግናለው አሁንም በነገራችን ላይ በጣም በሰላም እኔ እየካባዶ አንድ ጊዜ በጣም የተጣሉ ባልና ሚስቶች ነበሩና ልጁ ትንሽ ቅርቤ ነው ሄድኩኝ እና በቃ ብዙ ነገር ብለናቸው ልክ ሶጣ በቃ እሷ እንድትሰማ አድርገው ነው ምን አለኝ እኔ ግን አንድ ነገር ልንገር አልጉ ምንድ ነው ሏለው ዓመት እየተጨቃጨቀ ከመኖር 17 ቀን በፍቅር መኖር ይሻላል እና እንደ ይህን ላስተላልፍል ብዬ ነው አለኝ ማህት አልገባኝም በ አሁን እኮ አይ ኖ እንደ ለአንተ ትምህርት ይሆናል ብዬ ነው አለኝ እና በጣም የሚገርመው መጽሐፌ ላይ ጽፍ እና ሰዎች ራሱ ምንድን ነው ይሄ ነገር ይላሉ ለምን በዛ መካከል ሰላም የማቶኝ ከሆነ ኦሬዲ ሰላምሽን እያጣች ተይጃለሽ ው ሰላ0 ዓመት አብረሽ ብትኖሪ በፍቅር ያልኖርሽባቸውን ዓመታት አትቆጥሪያቸው እና ምንድን ነው መጀመሪያ ሰሞን ከመኪና ጋር እስክትላመጅ ድረስ ኦሬዲ ደግሞ የዚህ ህንፃ ወደ ላይ ውበቱ ወደታች ውበቱ ነው ወደታች ውበቱ ማለት መሰረቱ ነው መሰረት ማለት ገና ስትገነቢው ጀምሮ ትንሽ እምነት ላይ በተለይ ሪስፔክት ላይ አሁን በጣም ሰምተሽ ከሆነ ወንድ ልጅ መከበር እንደሚፈልግ ነው ሰው አደለም እንሰሳ መከበር ይፈልጋል ለእንሳሳተይ ና አሁን ይህን ውሃ ተመልከች እንደዚህ ካላልኩ በወረውሮ ይቆጣል ይሄ ነገር ይቆጣል እንኳን ሃይላንድ ስ ጭምቅ ይቆጣል እንኳን ሰው የተባለ በተፈጥሮ ሪስፔክት ይፈልጋል ሰው የተባለ ይሄ ወንድ ነው ሰዎች ናቸው ብዙ ጊዜ ወንድ መከበር እንዳለበት ምናም እንደዛ ብሎ ነገር ሴትን መከበር ትፈልጋለች ልጅሽን በአቅሟኮ እንዳከበርሻ ስታቅ የሚሰማ ስሜት ፊቷ ላይ እስኪ እንዳከበርሽው ልጅሽን እንዳከበርሽው ሲሰማው የሚሰማው ነገር የለም ፊት ላይ ዘንብለሽ የምታነቢው እና መጀመሪያ አመት ላይ ይሄ መሰረት ስለሆነ መትሰሪው መጀመሪያ ካበላሸሽ አታቃኙም ይሄ የበግን ቀንድ ከሆነ በኋላ አትሰብረ እንጂ ቀንዱ ተወላግዶ ነው ይሄ አባቶቻችን ብረትን መደብደብ እንደጋለ ነው ይላሉ እንደ በዛው በፍቅሩ መሃል ቤቴን እንደዚህ ነው መምራት ፈልጎ ብላ ብሎ ቤቱን ካስተካከለ ለዘላለም ህይወቱን ያሳምራል አለበለዛ የመጀመሪያ አካባቢ የተበላሸ ነገር በኋላ ላይ ትንሽ ለማቃናት ዋጋ ያስከፍላል ስለዚህ ይሄ ባህሪ ለባህሪ መለማመድ እስኪመጣ ድረስ ነገ ይስተካከላል ልጅ ስወልድ እንደዚህ ሲሆን ሀብቱ ሲመጣ አይስተካከልም ብዙ ነገሮችም ይስተካከሉት መጀመሪያ ነው መጀመሪያ እይታ የመጨረሻ እይታ ነው ይላሉ ውጮች እና የመጀመሪያዋን ነገር ካሳመርሽ ከዛ በኋላ መጀመሪያ እንዴት ነው ቤት ገብተሽ መጀመሪያ ከተከበርሽ ክብርሽን ከጠበቅሽ እንደዛው ይቀጥላል በንቀት ከጀመርሹ እነሱ ተመልሰው እንደ ትላንቱ እንትን ለመሆን ይቸገራሉ መጀመሪያ አካባቢ ያገባ ሰው አንድ ወንድ ክብሩን እንዳይጥል ሴቷም ክብሯን እንዳትጥል ሰው እንዲነቃት እንዳትፈቅድለት በጣም መጠንቀቅ መጀመሪያ ነው ከዛ ያ የመጀመሪያውን ክብር ጠብቃ እስከመጨረሻው ወንድም እንደዛ ክብርሽን ከጠበቅሽ ኦሬዲ ሰዎች ያከብሩሻል እና ግን ወጣ ገባ ሄድ መለስ መጀመሪያ አካባቢ ካሉ መላመድ ይመጣል ሁሉ ነገር ልማድ ነው ማክበርም ልማድ ነው መናቅም ልማድ ነው የሆነ ዜብራ ላይ ቆመሽ እግረኛ ማሳልፍም ልማድ ነው አለማሳልፍም ልማድ ነው በቃ ሰውን ተረጋግተሽ መስማትም ልማድ ነው አለመስማትም ልማድ ሴትን ማክበርም ልማድ ነው ወንድ ማክበርም ልማድ ነው አለማክበርም ልማድ ነው እሷም ደግሞ አለማክበር እሱም አለማክበር ልማድ ነው እና የመጀመሪያ ሰሞን በጣም ጥንቃቄ ምክንያቱም መሰረት ነው ምትጥዩ አንዴ ከአበላሸሽ እንደ በግ ቀንድ ነው አቃን ነው አለብሎች ስትታገይ ከዛ በኋላ ፍቺ ፍርድ ቤት መብራት ችን የምታገ አስተካክለዋለሁ እንዴ ምኛ ምንላለን አስተካክለዋለሁ ብሎ በህይወት ውስጥ የምትሸወደው ያኔ ነው ወልድ ይስተካከላል ወይ ስንላመድ ይስተካከላል ቆይ ስንጋባ ሊስተካከል ይችላል ብላ በጣም ብዙ እሷ የማትፈልጋቸው ባህርያት እያሉት ማይመቻት ነገር እያለ ቆይ ሳገባው ይስተካከል ይሆናል ብላ ታስባለች ከተጋቡን በኋላ ሳይስተካከል ሲቀር ቆይ ስንወልድ ልጆቹን ሲያይ ይስተካከል ይሆናል አንተ እንዳልከው ግን በጓደኝነትም ያንን ነገር ይዞ መጥቷል በመጀመሪያዎቹ ማመታት ይዞ መጥቷል ከዛ በኋላ የሆነ ቀን እሷ ድክም ብሏት ለምን ብላ መጠየቅ ስጀምር እኔ አንድ ልታገባ ዘንድሮ ወደ መስከረም አካባቢ ይመስለኛል ባለቤቴ በጣም ሲበዛ ጠጪ ነው እና በጣም ይጠጣል ስትለኝ እኔ ደግሞ በህይወት ቢሰቦች አይጠጡም የጨዋ ልጅ ነኝ በዚህ ደረጃ መወድቀ ሰው አደለው ምና ስትል ግድ ልሽም ከጋብቻ ፊት ስለምትወደው ከሱ ይልቅ ዙሩን ያከረረች እሷ ነች አሁን በዚህ በጠበብ ውስጥ አራት መጠጣቱን በጊዜ ቤት ግባ ስድስት በዚህ አራት አሁን አስር ሰዓት ነው በተለይ በቅዳሜ አትምጭቢ ብዙ ባለሀብቶች የሚጠጡበት ቀን ነው ብዙም ብዙ አላቸው ምትያቸው ሰዎች እና አሁን አስር ሰዓት ልጄን ምግብ እንትልላት ስነሳ እሱ የመጣ ነው ክላክስ ሳርገ በቃ መንገድ መኪና በር ከፍታለሁ እና ምንድን ነው ማደርማ አሁን ጥያቄ የለውም በዛ መጠን ደግሞ ገና ከመጀመሪያው ነገር ኮሽ ሲል ኖ ይሄን ነገር አልቀበልም ብለው እኔ አሁን ምን ላማክራችሁ እናንተን ያልኳቸው ከስተመሮች ይኖረ ያውቃል እኔ በጣም ሴቷንም ወንዱንም ቆሚ አይጨበጨብኩላቸው አንዳንድ እንደዚህ አይነት ሰዎች አሉ ምን ላድርግ አሁን ለእናንተ ምንላለው እስክት ድረስ ከመጀመሪያው የማትፈልገው ነገር ነው ይሄን ነገር አልቀበልም እስከም ላይ ፍቅሩ እያል ኦቨር መውደዱ እያል ስሜታቸውን አይቀጠሉም ይሄ ነገ የሚያኖርሽን እውነትና እውነት ብቻ ያልሆነውን ነገር አል አይሆንም መጠጥ የምትቀበይ ከሆነ ከሱ ጋር መጠጣት ልማዱ ካለሽ ችግር የለም አሁን እኮ አማካሪ መክሮኝ ነው

አለቀ ስለዚህ ምንድን ነው መጀመሪያ ህግ መኖር ይሄ ብላክ ቦክስ የሚባል አይነት ነገር መቼም ባለው ተዳሩ ቤት ለወደፊት ማስፈለጉ አይቀርም ፕሌን ውስጥ ምን ይደረጋል መረጃ እንዲሰበስብ ምን የትኛው ችግር እንደሆነ የትኛው ድምፅ እንደሆነ ሁሉም ውስጥ ይገባል ከዛ በኋላ እንደ መረጃ በኋላ ላይ የምታገኙ ነው እና ምንድን ሚስት ይሄ ሳጥኑ ቀርቶ ህግ ሊኖርሽ ይገባል የምትተዳደሪበት አይ ነው እኔ እንደምለው እንደዚህ እንደሀፍ እንደሚወራ ቀለላል ሁላችን ቤት ከባር ነገር ግን ቢቻል ቢቻል ከዚህ በኋላ የሆነ ዋጋ ሰው እንዳታስከፊ በሰው ዋጋ እንዳትከፊ የማትቀበየውን ነገር አልቀበልም እኔ አንድ ይቅርብኝ ብዬ አሁን 39 ዓመቴ ነው ያለች ካናዳ ከስተመራለች ና ሁሉም ተቃውመውኛል አትሊስት አንቺማ ዘር ሳታይ ልትሞቺ ነው አሉኝ አለች ከዛን እኔ እንግዲህ የዛሬ ሶስት ዓመት ነው ምናምን ያወራ ነው አንቺ ልክንሽ ተረጋጊና ውስጥሽ ያመነበት ወንድ ሲመጣ አግቢ አለበለዛ ይቅርብሽ ለምን አንደኛ ነገ ለልጅሽን ፈተና ነው ታምኛለሽ አምና ገባች በቃ አሁን እግዚአብሔር በዚህ አንድ አመት ቢገለኝ እንኳን ደስተኛ ነ ነው በጣም ስነ ያለው በቃ አርግ ብለው ራሱ የማያደርግ ሰው በቃ የሆነ ለው ምንም ኩሱም ከዛ በፊት ይወት አልነበሩም እና ምንድነው እንዲ ስትገጣጠሚ ሳታወሪ ንግግርሽን የመረዳት ግባባታልማስባበታለችይሩነውይሻላልእውነትአሁጊዜመለሽቀድሞ ጀምሮ በጣም በብዙ ከመሰበርም ብዙ ማለት በህይወት ተስፋ ይቆርጣል ሰው እንዲ አይነት ነገር ላይ ፌል ሲያደረግ ችግር ሲያጋጥመው እንደዛም ከምትሆን አንዳንዴ የሚሆንን ሰው መጠበቅም አንዱ ነገር ነው አንዳንዴ ወይ በተስፋ መቁረጥ ይሁን ከዚህ በኋላ እድሜም ሄዷል ብሎ ከማሰብ የማይሆን ነገር ውስጥ እንደማይሆን እያወቁት ይገቡና ግን እራሳቸው ናቸው ትንሽ ጊዜ ስቃይ የትንሽ ጊዜ ሁን እናት አባቴን ላስደስት በቃ ይበቃኛል በዚህ ጊዜ የሴት ልጅ ውበት እየወረደ መጀመሪያ ባይዘ ነው የሚወርዱ በራስ መተማመኑ ካለሽ እ አሁን በቅርብ ያገባቻለች ባለቤቷን ፕሊስ ግዴ ለማተፍታት ሚስተጫዋ ሰው ነች እንደማቆቆ ነገ መርጭ ማግባት ችላለሁ አለኝ አይ አይኑ ትችላለ ገንዘብ ስላለ ግን ባለቤት ታምኛለሽ እንግዲህ ስድስት ወር ሳይሞላ ማግባት አይቻልም በቃ ሊጋደሉ እሷን ለማግባት ሁለት ልጅ ያላት ሴት ኮናት ግን ልጅቷ በጌታ እሷን አለመመኘት ራሱ ሌላ ነገር እናት ያለች ስነስርት ያለ እርጋታት ያለች ይሄ ምን ያስሽ ነው ይሄ ጥራት ያለች ሰው ዋጋሽ እንደ ጥራት አደለ ኳሊቲሽ ነው ሰዎች ዘንድ ተወዳጅ ይሄ ደምን ውስጣዊ ማንነትሽ እንጂ መልክ አይደለም መልክ ሁሉንም አይስብም ይሄ ደመነብሷ ነብሷ መንፈሷ የሚያምር ሴት ከሆነች እሷን ለመውደድ ነው እንደሁም ፈተና የሚሆነው መንገድ ላይ የምታደንቂ ወንድ ገጥሞ ሻቅም በቃ እንዲሁ ራሱ አይተሽውንቱ ስነ ስርአቱ አስተያየቱ ለሰው ያለው ክብር በሴት ደግሞ ሳይ የሴት ደግሞ እጥፍ ነው የሚሆነው እንዲህ አይተሻት እኮ አራት አምስት ልጅ ወልዳ ስነ ስርአቷን እርጋታ ሁኔት ሚን አይነት የተባረከች ነው መረቀሻት እኮ ታልፍ ያለች ይሄ ውስጣዊ ኳሊቲ ነው ይሄ እድሜ የመሄድ ያለመሄድ ጉዳይ አይደለም እናት ለማስደሰት ለትንሽ ጊዜ ደስታ የረጅም ጊዜ ስቃይ ገዙ ወይ አሜሪካ ለመሄድ ሊሆን ይችላል ወይ ነገር ከሆነች ስቃይ ለመገላገል ረጅም ጊዜ ስቃይ የገዙ ሰዎች አሉ ትንሽ ጊዜ ነው ደስታው ረጅም ጊዜ እና ምንድነው መጀመሪያ ሰሞን ትንሽ በጣም ህግ ያስፈልጋል አይ ነው ጠበቅ ማለት ኮስተር ማለት እያልኩ ሳይሆን ያንን ቤት ይዞ የት መሄድ አንድ ጊዜ ይባላል ወደ ጎንደር ቤት ሀገር የሚሄድ አንድ ሰው መንገድ ላይ ቆሞ ይሄ መንገድ ወዴት ነው የሚያስኬደው አለ ይባላል አንተ ወዴት ነው መሄድ ፈልገው እኔ ወዴት እንደመሄድ አላቅ በል ሁለቱም መንገድ ያስኬደል አሎ ይባላል እና ወዴት ነው መሄድ የምትፈልጊበት ዳር ሰው እሱን ካወቅሽ ነው ሼፕ የምታደረጊ ሰውየውን መሆን ያለብን እንደዚህ ነው መቀመጥ ያለበት እንደዚህ ህግ ነው ከዛ በተረፈ ህጉን የማይከተል ከሆነ ያው ከሲስተሙ ስለምትውጪ አለመግባባቱ ይመጣል ግን ብዙ ጊዜ ደግሞ ጥንዶች ትዳር ከመጀመራቸው በፊት ይሁን ከጀመሩም በኋላ ይሆን ቁጭ ብሎ ማውራት ለምደን አለ ቁጭ ስንገናኝ ኮ የኔ ፍቅር ሻምራል ምናምን ሊሆን ይችላል የምናውራ ወይ ከዛ የዘለለ ሌላ ወሬ ሊሆን ይችላል እንጂ በትክክል ስለ ትዳራችን እናውራለን ወይ ትዳራችን ውስጥ ምንድን የምንፈልገው ማሳካት የምንፈልገው ነገር ምንድን ነው የአንቺ ፍላጎት ምንድን ነው የእኔ ፍላጎት ምንድን ነው አብሮ መሄድ የሚችል ነገር ነው ወይ የምናስበው ብዙ የተለያዩ ነገሮችን አንስተን ማውራት ላይ አለን ወይ ባላወራንበት ዲስከስ አርገን ተወያይተን ባልወሰን ነው ህይወት ነው ምንኖረው ብዙ ጊዜ ከዛ በኋላ ግን ደግሞ ውስጣችን ደግሞ የምንጠብቀው ነገር አለ ኤክስፔክት የምናረገው ነገር ሚስቴ ይሄንን ብታረግልኝ ባሌ ይሄንን ቢያረግልኝ ብለን ደግሞ የምንጠብቀው ነገር አለ ግን አልተነጋገርንም እንዴት ስለሱ አቃለሁ እሱም ስለ እኔ አያቅም እና ይሄ ነገር ላይ ስምን ትላለ እኔ ባትጠየቅኝ ነበር ይህን ጥያቄ ለምን መሰለሽ ሚሊየን ትዳር በአለም የሚፈርሰው የጦርነቶችን መቀስቀሽ የመጀመሪያ ቃል ይባላል እና በጣም በዚህ በጣም የሚጨበጨበላቸው ሴቶች ናቸው ኢትዮጵያ ውስጥ ገጠር ሂጂ ና እናውራ ማትል ሴት የለች ይሄ በጣም የሴት ትልቅ ኳሊቲ ምን ታነሳለ በጣም ካሏ ጥሩ ነገሮች ና ሲናውራ ሁሉም ማለት አይደለም ብዙ ወንድ ማውራት አይፈልግም ካወራ የሆነች ድክመቱ ስለምትታይ የሆነ ማስተካከል የማይፈልገው ለምሳሌ ስልክሽ ላይ እንዲታይብሽ የማትፈልጊው ገበና ከሆነ ተር የሆነ በ የሆነ ምናምን ለምን የሆነ የሆነ ገበና አለ ቢታይብሽ ገበና ሰዎች ስልካቸውን የሚደብቁት የሚያስፈራቸው ገበና ካለ ብቻ ነው ሰው ተቀምጦ ማውራትም ለሆነ ሰው የሚያስፈራው መቼ ነው ተቀምጦ ሲያወራ የሚፈታ ነገር ስላለ ነው ለምሳሌ ቁጭ ብሎ ከሚስቱ ጋር ካወራ ይሄን ስል ግን ኦዲንሶቻቸው ሁሉንም ማለት አይደለም ቁጭ ብሎ የሚያወሩ በጣም ጨዋ ባልና ሚስቶች አሉ እነሱን አለም እና ማውራትም የሚወድ ባልና ሚስት አለ መጠናቸው ትንሽ መሆኑ ነው እንጂ እንዲህ እና ምንድን ነው እያልኩሽ ያለት ተቀምጦ ማውራት አይፈለግም ለምን ከተቀመጠ የሚፈታ ችግር አለ ችግር ከተፈታ ሰንበድ የሆነ ነፃነት ሊያገኝ ነው ነፃነት ካገኘ ችግሩ ምንድን ነው ጥላኝ ትሄዳለች በጣም ሀደገኛው በጣም ብዙ ሰው ለረጅም ዓመት ይዞ ቁጭ ያለው እንደ ልቧ ከተሙላቀቀች እና ሰው ካያ ጥላይ ትሄዳለች አንድ ጥያቄ ልጠ ሰው ጥሎሽ ሄደው መቼ ነው ባለቤት ለምሳሌ ስትንከባከብ ነው ስታጎሳቅ ሆኖ አይምሮ ጤነኛ ከሆነ ብሊቭ ሚ ከተንከባከብ ጥሩ ከሆንሽለት ጤነኛ ከሆነ ጥሎ አይደም እሷም ካስደሰተችው ፍቅር ከሰጠችው የሰውይሄ በዚህ በስና ምሮ ሰው አንድ በህክምና አለም ሰው ጤናማ ነው የሚባለው አለመታመሙ ብቻ አይደለም ይባላል መሰረታዊ ነገሮች አሉ እነሱን ካሟላ ሰውየ ጤናማ ነው አለበለዚያ አለመታመሙ ነቆጭ ብሎ ከአንቺ ጋር ማውራት ብቻ ጤናማ ብለውም። ሰው ሰውየ ጤናማ ከሆነ የተደሰተች ሚስት ባሏን ታስደስታለች እንጂ የተደሰተ ባል ሚስቱን ያስደስታል እንጂ ስላጨናነቃት ቤት ውስጥ አትኖርም ስላስጨነቀችው ቤት ውስጥ አይኖርም ይሄ ሪሌሽን ነው በዱላና በጉልበት ይሆን አይደለም በፍላጎትና በፍላጎት ብቻ ነው እስከፈለገች ትኖራለች እስከፈለገ ይኖራል የማይፈልግ ከሆነ አይኖርም ማትፈልግ ከሆነ ስለዚህ ምንድነው ዳንቺ ነጥብ ልክ ሲመጣልሽ ማውራት አይፈልጉም ለምን መፍታት የማይፈልጉት የሆነ ችግር ስላለ ችግር ከተፈታ ወደ እስር ቤት ነው እሱ የሚገባው ሁሌ በዛ ህይወት ውስጥ አንድን ሰው የጨቆነ ወይም እየበደለ የሚኖርበት የእሱ ግን የነፃነት ህይወቱ ነው ማምሸት ሊቀር ነው ገንዘብ ጥያቄ ሊፈታ ነው ንብረት ልም በጋራ ሊፈታ ነው ነገርኩ ሰዎች ቁጭ ብሎ ማብራት የማይፈልጉት መፍታት የማይፈልጉት ነገር ሲኖር ነው አይ አንዳንዴ እሱ እንዳለ ሆኖ ይሄ ሆን ተብሎ የሚደረገው ነው ግን ደግሞ አለመልመድም ስለ ይሄ ጉዳይ ይጠቅመኛል ብሎ ካለማሰብ ካለማወቅም አንዳንዴ እንዳልኩ ቁጭ ብሎ መነጋገሩ ይጎልና ከዛ በኋላ ግን የማይግባቡበት ሁኔታ ይመጣል እኔ ግን እንትን ይመስለኛል ማለት ፍላጎትን አለማወቅ ነው በቃ አንድ ሰው ወደ ዛር ሲገባ ፍቅሩ ብቻ በቃ ያንን ሰው መውደዱን ብቻ ነው የሚያስበው መዋደዱ መግባባቱ ብቻ ነው ግን እኔ ምንድን ነው ከዚህ ህይወት ውስጥ የምፈልገው ምን አይነት ወንድ ነው የምፈልገው ምን አይነት ሴት ነው የምፈልገው ምን አይነት የልጅ አባት ነው የምፈልገው ምን አይነት ቤቱን የሚመራ ባል ነው የምፈልገው ሚስት ነው የምፈልገው የገንዘብ አያያዛችን ወይም የገንዘብ አጠቃቀማችን ምን አይነት እንዲሆን እፈልጋለሁ የቤታ የቤታችን መልክ የቤታችን ቅርጽ ምን አይነት እንዲሆን እፈልጋለሁ ብ መጀመሪያ ራስ ማሰብ ነው የሚጠቅመው መጀመሪያ ስታገቢ ብዙቻችን ሁላችንም ለምናቀ የሆነ ሰው እንወዳለን አለ ህይወት የምንወደው ነገር ብዙ ነገር ይሸፍንብናል በእርግጥ የሆነ ሰው ስትወጭ የሆነ ነገሩ ይሸፈንብሻል ብዙ ጊዜ እ አንቺ ያላየሹ ቤተሰብ ይነግርሻል ጓደኛ ይነግርሻል ግን አንዳንዴ በቃ ሽፍን የሚልብሽ ነገር አለ ግን ትዳር ሲገባ ግን ትልቅ ህወት ነው ከአንቺ በላይ ነገ የምታመጫቸው ልጆች ሀላፊነት የምትወስጅበት ትልቅ ተቋም ነው ስለዚህ ምን አይነት ህይወት ነው የምፈልገው ብሎ መጀመሪያ ማሰብ የምትፈልጊውም ካወቅሽ ነው ማውራት የምትጀምሪው የምትፈልጊውም ባላወቅሽበት ግን ማውራት አትጀምሪም የብዙ ሰው ችግር እሱ ይመስለኛል እሱ ግን አለመነጋገርም አለ አሁን አንዳንዴ ከተጋቡ በኋላ አለመግባባቶቹን ስሰሚ በጣም የሚያስደንቅ ነው እሷ ልጅ መውለድ እፈልጋለሁ ስትል እሷ አልፈልግም ሊል ይችላል እንደዚህ አይነት አሁን ይሄ እንግዲህ የሆነ መሰረታዊ የሚባል ነገር ነው አደለ እንዴት ነው ያላወሩት ብዬ እኔ ለኔ ገርመኛል እንደ ቀልድም ነገር ተወርቶ ይሆናል እንዲ በዛ ጊዜ እንደ ቁም ነገር አትወስጂ ይሆናል እንጂ እኔ በነገራችን ላይ ካገባውን በኋላ ረጅም ጊዜ መውለድ አልፈልግም ምናም ተባብለው ሊሆን ይችላል እኮ ግን ይሄ ከትዳር በፊት ከመግባትሽ በፊት ነገሮች ሁሉ ይስተካከላሉ የሚል እምነት እና በቃ ትዳር ውስጥ ገቢ ሌላ ነገር ይቀየራል የሆነ ታምር የሚመጣ ይመስለናል እና እንደ ቀልድ የምናወራቸው ነገሮች ሁሉ እንደ ቁም ነገር አንቆጥራቸውም ግን ሰው እንደ ቀልድ እንደዚህ የሚናገርእውነትውስጡእና ቢያንስ እንኳን መጠየቅ የምርህን ነው እንዴ ማለት ይሄ ነገር ግን ከምርህ ነው ነው ቀልዱና እውነቱን ነው የሚለውን ማወቅ የእውነቱን ከሆነ አይ እኔ ግን እፈልጋለሁ እዛ ጋ ነዋ እንትኑ የሚስተካከለው የምትፈልግ ከሆነ እኔ እናሷ መስመራችን የተለያየ ነው ብሎ እንዲያስብ እሷም ደግሞ እንደዛ ነው ተነድቶን ሁሉን ነገር ግድ የለም ብሎ ዝም ብሎ በቀልድ ማለፍ እኮ ነው ችግር በጣም ላይ ደግሞ በነገራችን ላይ ዚጋ ያንቺን እንደው ሳልሸፍ አላልፎ ነገር ቁጭ ብለሽ ለማውራት መጀመሪያ በጣም ስሜቱን የተቆጣጠረ ሰው በጣም አሁን ቁጭ ብሎ ለማውራት እሱ ከሱ ስሜት ወጥቶ አንጻራዊ ሰላም ማሳይ እሷም ከእሷ ስሜት ወጥታ በዛ ላይ ሁለት ቶፒክ ላይ የምታወሪ ከሆነ አሁን በደል ከዛሬ ስድስት ዓመት ጀምሮ ይኖራል ባልና ሚስቶች እንዴት ነው የሚያወሩት ብለን ስጠይቃቸው ናይ ስምኝ እንጂ ብሎ ተኝቼ እንኳን በቃ እስከ ስምንት ሰዓት ያወራል ወይስከእናወራለን ያወራል ከዛን እሱ ደግሞ ለምን አታወራ ከእሷ ጋር ታዲያ ስበ እሷ ማታ የጀመረች በቃ ጠዋት ልክ ሊነጋ ሲ በቃ እንተኛ እኔ እናንተ ነገር ድሮም እንዲ ነው ብለ እንተኛ ብኖረው ብኖረ አያልቅም አያልቅም መሆን የነበረበት ግን ግን ወገን ነው የሚያውራው ማለት ነው አዎ አንዱ ወገን ነው የሚያውራው ሁለተኛ እየተቀመጥሽበት ወይ ለገንዘብ ኢሹና ሴክሹዋል ፕሮብሌም ለመፍታት ከሆነ ሁለቱም ብቻ አውሪ የት ይሄዳሉ አይሞቱም አይደለ ኔክስት ላይ ቀጣይ ወር ላይ ደግሞ አንድ ቀጣይ ወር ላይ በአንድ አመት ሁሉ አሁን ችግር የሆነው ምንድነው የስድስት አመቱን የአስራ ምናምን አመቱን ታመጪና ባይዘ ሰውየ ይታመማል ልክ የመረረ ቀን መዘርገፍ ነው የምጀምረው በቃችሉ አሉ ብልሽ የገባሹን ሁሉ መዘርገፍ እንዲያርገኸኝ እንዲሆነ እንዲሆኝ በዚህ ወቶ በዚህ ወዶ ስቲ ችግሩን ሳያቆ ሰውየው ያጠፋውፊቱ ሲቀየር ታያለ ዝም ብለሽ እስኪ ኔጌቲቭ ነገሩን አውሪበት እዛው ጋር የእሱን ፊት የእሷን ፊት ሲቀያየር ታያለሽ መሆን ያለበት ምንድነው ሁለት አጀንዳ እንሺ ንብረት ለምን በጋራችን አይሆንም ለምን ሴክል ለምንድንሆነ በፈለግኩቀት ከሚስቴ ገማልተኛው በግልጽ ቁጭ ብሎ ከእሷ ጋር ማውራት እሷም ግዴታዋ ነው እሱም ግዴታ ነው ቁጭ ብሎ ሁለቱ ላይ ከዛ አንዳንዱ በይደር ይባላል እ በሀገራችን ነገር እ ኢደር ይባላል እና ሁን ችግር የሆነው ነው እሷም የብሶቷን ስለማትተነፍስ ሰው ደግሞ አለመተንፈሶ ችግር ነው ይባላል አለማውራት ውስጥ ያለውን ነገር አለማውጣት በጣም በራሱ ችግር ነው

አረባ ክሻው እኔ ሙልጭ ነው ማድረገው በእንደዚህ አይነት ነገር ይሄ ሴት ግዴታ ነው እርግጥኛ ነው ድንግጥ ብላ በቃ ሰላም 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 ከዛ እሱም አሁን በቅርብ የመጣ ከስተመር ያለና ወደ 900 ሚሊዮን ይመስለኛል ፋብሪካ አለውና እሷ ከሱ ተጣልታ እሱ ለመክሰስ 200 እና 300 ብር ወረቀት ማጻፊያ ተቸገረች እና በቃ ባለቀ ሰዓት ላይ ካልተማከር ነው ትንሽ አግዘን እሱም ብዙ ሰዓት አወረውት እኔ እመነኝ እንደዚህም ቢሆን እንደዚህም ላቧ ነው ይገባታል ይህን ታምናል አምናል ነው ሰው አይናት የምና የስንት ዓመት ለምን ትዳርን አታተርፍም ኖ በቃ ፈራሉ ትንሽ ብርም ሰጥቻ ጸባዮን ስለማቅ ይህን ሁሉ ከሷ ከአንተ ጋኮን የለፋችው ብቻህን ያመጣሁ አደለም እንደ መንፈሳዊም ከእግዚአብሔር ታምኛለሽ እሷ ማመን ያቃታት የዛ የስንት ሚሊዮን ብር ፋብሪካን የጋራ ነው ያደረገው ማመን እስኪያቅጣት ድረስ መኪና ገዛለም ናምና በቃ ሰላም ሰላም መጀመሪያም ችግሩ ነበረ ምን ጥያቄ ያለው ለመሰለች አንዳንድ ግዴታሽን አታቂም ግዴታሽን ካወቅሽ መብት ዚህ አሁን እናንተ እዚህ ቦታ በሰላም ይሁን ግዴታችን ምን ከፍለውን ከፍለን መኪና መንገድ ፈንድ ከፍለሽ ቤት ደግሞ ግብር ከፍለሽ አለ ደህነትሽ የተጠበቀው በዛ ነው ከዛ ቀጥሎ መብትሽን ጠይቅያለሽ ግዴታ ተወተሽ እንጂ መብት ምጠይቂው መብት ጠይቅሻለን ግዴታ ሰው ምንድን ነው የአንድ ሚስት ግዴታ አንድ ቤት ውስጥ መብቷን ከመጠየቋ በፊት የአንድ ባል ግዴታው ይሄ ጎደለኝ ባለቤቴ እንዲያታረግም ከማለቱ በፊት ምንድን ነው ግዴታው ግዴታዋን ከተወጣች ችግሮቹ ትንሽ ናቸው ግን የእሱና የንችን ችግር ስታወሬ ግን ከዛ የተበደልሽ ነው ይመስለው ወይ ደግሞ የተበደለ ነው ይመስለው ግን አንድ ቤት ውስጥ ነፃ እሷ ብቻ አትበደልም እሱም ተሸክሟት ነው እሷም ተሸክመው ነው ነፃ በቃ እሷ ብቻ ተሸከመው የምትኖርበት ቤት ኖሮ ያቅ ይኖር አልፎ አንድ ሰው ተሸካሚ የሆንበት የሆነ ሰዓት ላይ ከብዶና ይወረውረዋል ቀሻ ተሸከመውን ነገር ይወረውረዋል በትዳር የመጀመሪያዎቹ ዓመታት እንግዲህ በቃ እነሱን መሰረቶቹን ካጠነከርን ወደኋላ ጥሩ ህይወት እኖራለን ብለናል እና እንዲሁ ግን ወደ ትዳር የሚገቡ ሰዎች ምን አይነት እድሜ ምናልባት ማተር ላያደግ ይችላል ሰው ከ18 ዓመት ካለፈው በኋላ ማንኛውም ነገር መብቱ አለው ግን ይሄ ለትዳር ደርሷል የሚባልበት ጊዜ አለ ወይ ወደ ለመግባት ደርሷል የምንልበት ጊዜ አለ ወይ ወደ መጀመሪያ ከዛ ውጭ ደግሞ ከገቡስ በኋላ ምን ያክል ጊዜ አብሮ መኖር አለባቸው ምናልባት ልጅ ከመምጣቱ በፊት ሊሆን ይችላል ወይ ብዙ ጊዜ እንደተጋባ መውለድ አለ በአንድ ዓመት በስድስት ወር እንደዚህ ግን አብሮ የተወሰነ ጊዜ ማሳለፍ አለባቸው መልካም እኔ ከ18 ዓመት በታች ወይ ከ ዓመት በታች ያን ለመውለድ ለጋብቻ ብቻ እንደ እንደሞያን ለምን የ18 ዓመት ብስለትሽ የ28 ዓመት ብስለትሽ ይለያያል አንዳንድ ጊዜ በ30 ዓመታቸው የሚጸጸቱ አሉ በ1ናምን ቤት ዓመታቸው አግብተውና ዛሬ ደግሞ ልጆች እንደ ትላንትና ልጆች አይደሉም የእናት አባት ጭቅጭቅ የምትሰሚው ከ1 ዓመት ሰምተች ነው እስከ 2 ዓመት የምታደግ ያ ይሄ ኤንቫሮንሜንታል አፌክት ደግሞ የሚባላል አካባቢያዊ ፖለቲካዊ ሶሻል ሚዲያ የተጽዕኖ የብዙ ነገር ተጽኖዎች ደግሞ አሉ እና በተለይ በተለይ ከ20 ዓመት በፊት ለሴት ጥሩ ጤናማ ና ደስ የሚል ህይወት ለመኖር ከፈለገች ብስለቱ ቢኖራት ምክንያቱም ባይዞ የትዳር በጣም ከባድ ነው ከራስ ጋር እንደመኖር ቀላል አይደለም ከሰው ጋር መኖር ከራስ ጋር መኖር የፈለግሹን በልተሽ የፈለጉን ጠጥተሽ ራስ ያስቀምጥከሆን ራሱ አግኝተ መኪናን ወደዚህ ያቁመሽ መንገድ ዘግት ይሄን እንኳን ጠብቀሽ አታቆሚም ብሎ ይከራከረኛል አለች ባለቤት አንዳንዶቹ በነገራችን ላይ የንስርዳነ ሰት እዚያ አንዳንዶቹ ለግጭት የሚያበቋቸው ምክንያቶች ትንሽ እትን ናቸው በጣም ቀላል መኪና ልናዳም ከሱ ጋለች እንዴት ነው ለምድር ማትነጅ ስላት ገባብሽ በዚህ ጋር ወደኋላ ከፊት ከባል ጋር መኪና እንደምንዳ ከባድ ነገር የብዙ ሴቶች ጥያቄ ነው ባሎች ሚስቶቻቸውን መኪና ማስለመድ አይችሉ ማስለመድ አይደለም ስትነዳ አብሮ ቁጭ ብሎ መሄድ እንትን ነው በጣም ሀላፊነት ስለሚሰማቸው ስጋት ስላለባቸው እሱ ኮ ሲሆን ምናልባት በድፍረት ሊሆን ይችላል ሚነዳው ቅድሚያ ላይ ሰጥ ይችላል እንደፈለገ ሊነዳ ይችላል ልክ እሷ ስትሆን ግን ለምን እንዲህ ያላረግሽም ይፈራል ፍራቱ የተነሳ ሚስቱ የሆነ ነገር እንዳትሆንበት ለልጆቹ ለሚስቱ እንጂ ዝም ማለት ይችላል አሁን በቅርብ እንኳን እኔ አሁን ከሱ ይልቅ በዚህ በመንጨፍ ቃል የተጣሉ ባልና ናቸው እና እሷም ደግሞ ፈርዶብኝ በደና ሰነደ ቆይቼ እሱ መቶ ቁጭ ካለ በቃ ወገቤን ነው የሚያልበኝ አሁን በቀደም መኪና ተንሸራቶብኝ አያቅም ወደኋላ ተንሸራት የኋላ መኪ ነገር ኩሽ በራስ መተማመ እሷ እንደዛ ላለለችአሁን አለች ወይ መሪ መሪ አሁን ምን ጀመርኩ ወንበር ወደኋላ ኋላ አርግነ በእናተኛ ግዲ ለማ ጀመርኩኝ አለችና አራት አምስቴ ሰሞኑን አብራ ነው ሁሉንም ቀን ተጋጨው ግን በፊት ሄድኩ ሁሉን ቦታ ምንም አልነካካም ለምንድነው እሱ ነገ ነይ ብቻ ይምሆን እንድትጠነቀቅ ነው እና ምን እንደው ለሚስት ነው ነገ ልጅ ዛ ተውጣለች ነገ ቤተሰብ ለዛ ዞሮ ዞሮ ምንድን ነው? ወደ ሀሳብ ልክ ስመለስልሽ በታች ትንሽ ብስለቱ ቢኖር ስነ ልቦና የጥንካሬ ቢኖር እግዚአብሔር ከፈቀደልሽ ትደርሽ ያለሽ ጠቢቡ ሰለም ሁሉ በጊዜው የሚለው ሁሉ ነገር በጊዜው ነው እግዚአብሔርን ውብ አድርጎ የፈጠረው በጊዜ ነው ገና ልጅነት ላልጨረሰ ሰው ልጅ ተሸክሞ መኖር ትንሽ ሊከብድ ይችላል አሁን እንዲ ፍቅር ላለያዙ ሰው ፍቅር ላፈቀረ ሰው እንደዚህ ብለሽ መንገር ምንም ተሰሚነት እንዳይኖርች ነው የሚያደርገው ነገር ግን ትጠቀምበታለች አንድ ሴት መጀመሪያ ስነ ልቦና ጥንካሬ ያስፈልጋታል ሜንታሊ ፊዚካ ፋይናንሻ መጠንከር አለባት ከዛ ቀጥሎ ወንድ ልጅ በተለይ በጣም ሲበስል በጣም ሲበስል ብስለት ሲኖር አለበለዛ ከባድ ነው እንደ ትላንትናው ድሮ ይዞ ይሄ ሳይኮሎጂካል ጌም የሚባለውን እኛ ወንዶች ብቻ ነበር የምናቀው ሴቶች አያውቁትም የጭንቅላት ጫወታ እንዲምትሆን ዛትማች አይረዱትም የዛሬ 20 ዓመት ሀያመት ከዛሬ አስ ዓመት ድረስ በቃ የሆነ ነገር ሰጥቶ ዛሬ የዛሬን ሴት አታታል ቢካዝ አንቺ ውለሽ የምትመጣበትን ቦታ እሷ ውላ ነው እሱ ያለውን ስልክ እሷ አላት እሱ የሚያየውን ነገር ሁሉ እሷ ታያለች እንደ ትላንትና በደመነብስ ትዳር ለመክፋት አይመችም በራሷ ኢኮኖሚዋን ማስተዳደር ቤቷ ማስተዳደር ኢኮኖሚያን ማሳደግ የቻለች ሴትም ይመስታለች ያኔ ሴቶች ብዙ ነበርበጣም በነገራችን ላይ ስደይኮ በጣም ሚሊነር ሴቶች እየበዙ ነው ከነሱ ጋራ መኖር የሚችሉ ወንዶች ግን ይሄ ቶሎ የበታችነት የማይሰማው በራስ መተማመን ያለው በሚሊየን ትንቀሳቀስ እሱ ባህል ነው የማይፈልግ ወንድ ሊሆን ይችላል እሱ በምን ኮንፊደንስ ከማጣት የተነሳ ኩስስ ያለች ብቻ ነች ሚስቴ መሆን የምትችለው አንገቷን የምትደፋ ደግሞ ስትኮስም እኮ መከራ ነው ችግሩ እኮ ደግሞ ይሄ ቅድም ያልከው መወስለት የሚለው ግራ ገባ እኮ በጣም ስለዚህ ጠንካራ ስነልቦና ያለው በተለይ ዚህ ድካም አለ አሁን ድሮ የቤት መቤት ነሽ ጫና የለም የውጭውን ኤንቫሮንመንት ውዞ አታቂም ልክ አዲስ አበባ ላይ የሌሊት ሰዎች አሉ የቀን ሰዎች አሉ ቀንችን ተኝተው የሚያሳልፉ

ቀኑ ሙሉ ደክመሽ ማታ ትገብ ማታ ሀብራችሁ ደክማችሁ ስትገቡ ሰውየው ሪሞት ይዞ ቢፈልግ ፖለቲካ ቢፈልግ ፊልም ከሆነ እኔ እመኝ የትኛውም ጀግና ሴት መኖሯን ትጠላለች ሰንበዲ ወደ ኩሽና ሲሄድ አንድ ሰው ደግሞ ፖለቲካ እናንትን ቀያይረው ፌር አይሆኑም በፍቅር የተጋቡ ሰዎች እኔ ሚስቱ ፍቅሩን የሚገልጸው በምን መልኩ ነው ብዬ አንዳንዴ ግራ ይገባኛል ፍቅር ማለት የሚስቱን ሸክም መጋራት መቻል ማለት ነው የሚስቱን ሀሳብ ማዳመጥ መቻል ነው ብዬ አስባለው እና አሁን ቅድም ያልናቸው በተለይ አዲስ ተጋቢዎችን በጣም የሚያስደነብር ነገር ሊሆን ይችላል ብዬ አስባለው ሁለቱም ስራ ውለው ይገባሉ ከዛ ልክ ስራ ውለው ገብተው እሷ ሁል ጊዜ ኩሽና ገብታ ወጥ እንድትሰራ እሱ ደግሞ ቁጭ እንዲል ከሆነ እቺ ልጅ እናት አባቷ ቤትም ኖራ ሊሆን ይችላል ለብቻዋም ኖራ ሊሆን ይችላል እዚህ ስትመጣ ግን ጫናው ይበዛባታል ለምን ለሱ የሚሆን ብዙ ነገር መስራት አለባት ደግሞ እንደዚህ ቁጭ ብሎም እኮ ብዙ ነገር ሊያማርጥ ይችላል አልጣፈጠም ሊል ይችላል እኔ የምፈልገው ብዙ አይነት አልተሟላም ሊል ይችላል ብዙ ነገር ሊል ይችላል እና ማለት እራስን በሌላው ሰው ጫማ አድርጎ ያለማየት ነገር በጣም ብዙ ጊዜ በተለይ አዲስ ተጋቢዎችን ያስደንግጣቸዋል ተዳር ማለት ይሄ ነው እንዴ ለካ ጓጉቼ የመጣውት እንዲህ እንትን ለመሆን ነው እንዴ ብለው ሊደነግጡ ይችላሉ መደንገጥ ሳይሆን ያኔ ነው መወሰንየምለው ባት ያኔ የዛኔ ነው መወሰን የዛ ጊዜ ያለማሸሹ ህይወት በ የዛ ጊዜ መጀመሪያውኑ ልክ እሷ አብረ እኩል ገብተው እሱ ወደ ሪሞት እሷ ወደ ጓዳ ሲሆን በሁለተኛው ቀን መጠየቅ አለባት መዋል ማደር የለበትም መጠየቅ አለባት ይሄ ነገር ያስኪደናል ከመጀመሪያው ካስጀመርሹ ይሆናል ከመጀመሪያው እማይሆን ከሆነ እንግዲህ መጀመሪያም እንግዲህ አምንሽበት ነው ማለት ነው ምክንያቱም ልትገቢም ስትኮችን ባህሪ ታቂያታለሽ ወደ ትዳር ከመግባትሽበት ታቂያታለሽ የመጀመሪያ ጊዜ እንግዲህ የተጋባሽ ቀን የመጀመሪያው ህይወት ሲጀመር በቃ አንቺ ይሄን አስተዳድር ይህን አስተዳድር አለ አይነት ነገር ክፍፍል ከመጣ መጠየቅ አለብሽ የሚሰጡ ምክንያቶች እንሰማለን ምን ይሆናል መሰለሽ እሱ ኩክ ማድረግ አይችልም እንደዚህ አይችልም የማይችል ከሆነ ኮክ ማድረግ እሺ ግድ የለም እሱን ቀስ ብሎ ይለምዳል ሌላውን ይልመድ ቢያንስ ገዝቶላት ይምጣ እሱም አንድ ስራ አደለም የማይወዱ ሴቶች አሉ የሚገዛውን ነገር ይወንድ ወንድ አይሸተኝ የሚሉ አሉ በታሪክ ይልቀበል አሁንም አሁንም ራሱ አሁን በቅርብ አሁን እኔ ፈቶ ሚስቱን እኔ ጋር ሁለተኛ ሊያገባ የመጣ ሰው አለና ፈቶ አመት አልሞላም ሌላ ሴት ሊያገባ በምንድን የተለያየው አልኩት በጣም የአራት ዓመት ጓደኛ ይነች በጣም ነው የምንዋደደው ስምንት ወር ግን ከእሷ ጋር ይኖርኩትን ኑሮ ኑሮ ትበላይ ነው በቃ ስል ካወራን በኋላ ምናልባት እንድታገዛት ኖ እኔ ወንድ ልጅ ሲገባ አልወድም ፊልም ያደረጉ ሰዎች አለ ከዛ አለች ሜቢ ኩሽናውን ብላክ ይሆናል እና ሜቢ ትንሽ ግን ልክ ነው ግን አንዳንድ ሎድ ሲበዛብሽ ባህሬሽን ይቀይረዋል

እስከታቀርብ ግን ጠብቃለሁ ለምን አትናገርም ቀ ከማቅረባ በፊት በልቻለ ለምን ትል በእርግጥ እኔ ጥፋት ነው ከዛ ደግሞ ሴክስ ላይ ምንጣላል ሆን ደስተኛ አደለው ምን ድካም ስትልም በ የሆነ ነገማ እላለሁ አለ ከዛ ደግሞ ለሊት ደግሞ ድጋሚ ትነሳለች ሰርታ አንዳንድ ይረስቸው አልበላመላል በሱ ምንጣ እኔ አልኩ እችን ሴት ብታገባም በዚህ ባህሪክ መልሰ ካልተጣለ እኔ ምንም የማቀው ነገር የለም ግድ የለህም እድሉን ካገኘክ ባለቤት በላት እና አንድ ድልሙክ በጣም እሱ ራሱ በጣም ነው ራሱን ያየው በጣም ሲበዛ ለምን መሰለች ኩሽና ገብተሽ ኩክ አታርጊ ግን ሰው የሚሸከመውን ሸክም እንኳን በፍቅር እንዲሸከመው ማድረግ ትልቅ ነገር ነው ልጅ ቤዝልጅ ትንሽ ትልቅ ነገር ይቀልልሻል ይሄኛውን መረዳዳቱን እኔ ያምንበታለው በየትኛው መልኩ መርዳት ይቻላል አልጋ ማንጠፍ ይችላል ቤት ማጽዳት ይችላል ብቻ ማገዝ የቻለውን ነገር ሁሉ ማገዝ ይችላል አንዳንድ ቁጭ ብለው ሸሚዙንም እንድትተኩስለት ነው የሚጠብቀው ሸሚዜን ነጩን ሸሚዜን አጠብሽው በቃ ተኩሽው ይላል አንዳንዴ እንደዚህ አይነት ባህላ አንዳንዴ አስተዳደግም ነው ቤቱ ያደገበት መንገድ በቃ በዚህ መንገድ ያላደገን ሰው ማቃናት በጣም ሊከብድ ይችላል በጣም ማለት ነው መሰረቱ ቤተሰብ ነው ለዚህ ልጆች እንዴት ነው ማሳድጋቸው የቀደሞ ማህበረሰብ እኮ አለፈ ሽንኩርት አትክተፍ ደሴት 12 ሰዓት እንደ ዶሮ ምን አስገባህ ምና የሚለው ማህበረሰብ አለፈ አሁን በተወሰነ ደረጃ ኑሮ ጊዜ ሁለታችንም ለቤታችን ፋይናንሽያሊ እንሮጣለን ስለዚህ ሁለታችንም ደክመን መጠን አንዱ ሌላ ዘመናዊ ባርነት እንደገና ለሴቷ ሌላ እንደገና ድካም ከሆነባት ህይወቷ የሚያስጠላታል ኢቭን እሱም ደስታ ያገኝ የባህሪ ለውጥም ይመጣል እሱም ደስታ ከሚስቱ ጊዜ ከሌለ በጣም ብዙ ቤት ያለው ይሄ ነው አሁን ብዙ ቤት ያለው ከሆነ ጊዜ በኋላ ትቀየራለች ለምን እንደተቀየርሽ ሰውየው ያቀ አዲስ ተጋቢዎች ሲጋቡ ፈተና የሆንባቸው ነገር የገንዘብ አያያዝ ነው ይባላል ገቢና ወጪ በፊት ምናልባት ቤተሰቦቻቸው ቤት ሊኖሩ ይችላሉ የሚያገኙትን ገንዘብም ለራሳቸው እንደፈለጉ የሚፈልጉትን ነገር ሊገዙበት ይችላሉ ልክ ወደ ትዳር ሲመጣ ደግሞ ሌላ ነው የሚሆነው ነገር እንዴት ነው አብሮ እዚህ ላይ መወሰን ይቻለው ገንዘብ አጠቃቅምን በጋራ መወሰን በጋራ መጠቀም ብዙ ነገር ይፈልጋል እና እሱ ላይ የብዙ ተጋቢዎች አንዱ የግጭት መንስ በጣም እንግዲህ ለሰው ልጅ ፋይናንሻል ፍሪደም በጣም ወሳኝ ነው የገንዘብ ነፃነት ትዳር ውስጥ ለመፍታትሽም ምክንያት የሚሆነው ገንዘብ ነው በነገራችን ላይ ማግኘትም ማጣትም ለትዳር ፈተና ነው በጣም ዜሮም ስትሆኝ አንዱ ፈተና ነው በጣም ቢሊነርም ሲሆን አውረተሽ ከሱ ጋር ማግባባት ያ ምክንያቱም ልብሶች ተቀይረዋል ጓደኛ ተቀይረዋል ኢንቫሮመንት ተቀይረዋል ኢቨን እንዴት ነው ሰውነት እንኳን ሲወፍር እኮ ጥጋብ ይልሻል አልሰበርም ተጋጭ ይልሻል ሰውነት እንኳን ትንሽ የሆነ ነገር ሲጨምር ይፈታተንሻል እንኳን ገንዘብ መጥቶ ከገንዘብሽ በላይ በተለይ አንቺ አይምሮ ካላደገ በቃ በጣም ከባድ ነው እሱ ማኔጅ ማድረግ አቅም የለሽም ምክንያቱም የአንቺ ድርጅት የሚያደርገው የእውቀትሽና የፍላጎትሽን ሃል ነው እውቀትሽ በደንብ ካደገ ድርጅትሽ የማደግ ነገሩ ከፍ ያለ ነው እና ገንዘብ ልክ ሲመጣ በጣም ፈታኝ ነው ለትዳር በተለይ ከታች ጀምሮ የተወሰነ ፓርት የተወሰነ ሚስት ልጅ ወልዳ ምናም ትንሽ ጊዜ በጋራ ማኔጅ የማድረግ ነገር ይኖራል ከዛ ከሆነ ቦታ የት ጋር ሳይባል የሆነ ቦታ ላይ ያመልጠ በቃ ወደዚህ ብቻ ይፈሳል የሆነ ቦታ ላይ በተለይ ደና ገንዘብ ማግኘት ሲጀምር ገቢ ሲጨምር ውሳኔው የአንድ ወገን ይሆናል ገብቶሻል እና ከዛ ወደዚህ መፍሰስ ብቻ ወይ ወደ ብቻ ወይ ወደ ሱ ብቻ ወደ እሷ ብቻም ከፈሰሰ በጣም ራሶች ችግር አለው ልጅ እንዴት ነው የጋራ አደል ልጅ የኔም የባለቤት ያንቺም የባለቤትሽም ያንቺም የባለቤትሽም ገንዘብም ያንቺም የባለቤትሽም ለመሰልሽ ለሱ ደህንነትም ሲባል እንዳታቀብጭም እንዳታበላሽም እንዳትቀብጭም እንዳትበላሽም የጋራ ነገር ስትገነቢ በጋራ የመቀጠል እድልሽ ከፍ ያለ ነው እስካሁን ኢትዮጵያ ውስጥ እኮ በጣም ከሚለያየው ገንዘብ እንዲና እንዲሆንበት ቦታ ላይ ነው ብዙ ቦታ ባላንስ ካደረገ የመላይ ትድሉ ትንሽ ነው የአንደኛው መብትና ጥጋብ ይበዛል በጣም ወደ ሴቷም ካደለ በጣም ችግር ነው ወደ ወንድም ግን በተቻለ መጠን ገና ከታች ጀምሮ ይሄ የምታመልጠውም ገና ፍሰት ስታይ ትንሽ ኖ ብለሽ ለሁሉ ነገር ተከራከሪ አይደለም መቼም ባላንስ ያደረጋሉ ብዬ አስባለሁ እኩል የጋራ ነገር ብትገነቢ ሶሪ እኩል የጋራ ነገር ብትገነቢ የትዳሩን እድሜ ረጅም ታደረገዋለሽ ግን አንቺ ጋር ብቻ ከሆነ ፍሰት የሚኖረው አዳዲስ ባህሪም አንቺ ጋር ነው ሰውየው ጠያቂ አንቺ ተጠያቂ አሁን ግራውንድ ፕላስቱ ላይ የኖሩ በሚሊዮን እየተንቀሳቀሰ እስኪ አስቤዛ ብር አለቀ አስገባ አስገባ እስከ አንድ ሁለት ዓመት ትችያለሽ ከዛ በኋላ እኔ እንደው ብዙ ከስተመሮች ለምድ ብር የምትጠያቁት በዚህ ዘመን ላነት በቃ የሆነ ድርጅት ላ የሆነ መኪና አለ የቤት አስቤዛነት ርቴት የምትችልበት ነው አትጠያይቅ የሚሆን ገንዘብ ስጠኝ ሰት ስጠኝ አላደግሽ ማለት ነው ትዳርሽ ገና ሆነሆነ መንፈሱ ራሱ በአንዱ ወገን እንደዛ የሚደረግበት ይመስለኛል አንዳንዶቹ ጋር እየቻሉ መለመን መፈለግ ብቻ ሳይሆን ገንዘብ ብታገኝ ትቀየርብኝ ይሆን እንደዚህ ተሆን ይሆን ስጋት በጣም ስጋት ውስጥ ይወድቃሉ ሚስቶቻቸው እንዲሰሩ የማይፈልጉት ብዙዎቹ እንዲ ስጋት ሲኖርባቸው የሆነ ብቻ አመለካከት እና ምንድን ነው በተቻለ ነው በተቻለ መጠን አላደግሽም በወራስ ቤዛ መቶ ብር ና ሁለት መቶ ብር ከተለማመች ምኑን ኖርሹ እንዴት ልትዝናኝ ነው እንዴት ወጣ ብላችሁ ሴክሽዋል ላይፋችሁ ቆንጆ እንዲሆን እንዴት ወጣ ብላችሁ ንፋስ ልትወስዱ ነው እኛ ኤንቫሮንመንቱ ደግሞ እንደምታዩ ነው እኛ ቤት ሰራተኛ ያለበት ልጅ ምንም ነገር አይመችም ስለ መቶ ብር ሁለት መቶ ብር ከተከላከል የቱ ጋር ልትኖሪ ነው መሆን ያለበት ገንዘብ አለ በቃ በሷ ስም አልጠይቃት ገንዘብ አለ ምናምን አይጠይቅሽም እንደዛ ከሆነ ነፃነት ሰጥቶሻል ራስሽን አንቺም ካጠፋሽ ኖ ይላል ግን መቶ ብር እና ስልሳ ብር እኔ ባይዞ በአጥር የሚዘልሰው አቃለሁ አንድ ሺህ ብር ላለመስጠት በአጥር የሚወጣ ሰው አቃለሁ

ከማግባቷ በፊት ስራ ነበራት ደና ስራ ነበራት ደና ተከፋ ነበረች በኋላ አገባች ወለደች እና በቃ ልጄ ላሳድግ ብላ ስራ ቆመች። ከዛ በኋላ ለፀጉሬ ቅባት አጣኋለች በጣም ጥሩ ደረጃ ላይ የነበረች ሴት ናት እና መጀመሪያ አካባቢ ጠይቀው ነበር ይሄንን አድርግልኝ በኋላ ግን በጣም ይሰማኝ ጀመረ የነበርኩበትን ሁኔታ ያውቃል ልጅ ለማሳደግ ብዬ ቤት እየዋልኩ እንደሆነ ያውቃል የቤት አስቤዛ አስቦ ያረጋል ለእሷ ግን አንዲት ነገር አያረጋል ቢያንስ ፀጉሯ ቅባት ያስፈልገዋል ሌላ ነገር የሚያስፈልጓት ነገሮች አሉ እና ባለቀብኝ ቁጥር ሻምፖ ግዛልኝ ቅባት ግዛልኝ ማለት አለብኝ ወይ ስትል ሰማኋት እና ነፃነት የምንሰጠው ምን ድረስ እንደሆነ አናቀው ደንቡ በነፃነት መካከል ሁሉም ሴት የሚበላሽ ይመስልሻል ይመስላቸኋል ብዙ ወደ አሁን በጣም ብዙ ሚስቶቻቸውን ኦቨር ነፃነት የሚሰጡ ወንዶች አሉ በጣም በሰላም ነው የሚኖሩት አለበለዛ ግን ይሄ አንቀሽ የምትገዢው ነገር አንቀሽና ቀጥቅጠሽ የምትገዢው ነገር ትንሽ ጊዜ ያስኬዳል ከዛ በኋላ ግን ፌል ታደረገሲጀምር ትዳር አንዱ ሌላውን የሚገዛበት የጋራ ኑሮ ነው ወደው ፈቅደው የገቡበት ነገር ነው እስከ ተመቻቸው ይኖራሉ ካልተመቻቸው ትተውት ሊሄዱ ይችላሉ በዛ ልክ ማሰብ አለበት ሚስቴ አብራኛ የምትኖረው እኔ ከተመቸዋት ነው ኑሯዋ ከተመቻት ነው ብለው ማሰብ መቻል አለበት እሱ አንቆ ስለያዛት ያች ሚስት አትቀመጥ ታያለች ታያለች ከዛ በኋላ ትታ ለመሄድ ትነሳለች እና እኔ አንዳንዴ አስተሳሰባችን ላይ ነው ይህንን ነገር ማስተካከል ያለብን እና በተለይ ደግሞ አዲስ ሲሆኑ ደግሞ ከዛ ጀምሮ ነገሮችን ማስተካከል ላይ መቻል አለባቸው እንዴት አድርገን ገንዘብ ላይ እንወስን እንዴት አድርገን እንነጋገር ምንድን ነው መሰረታዊ ነገር ምንድ ነው በትዳራችን ውስጥ የምንፈልገው የሚለው ላይ በደንብ ማሰብ አለባቸው ምናልባት የቀረ እንዲሁ ለአዲስ ተጋቢዎች እንደምክር ማጠራ አድርገን ያነሳው ነገር ካለ መልካም እንግዲህ በስተመጨረሻ ነገሮች በእውቀት ቢገነቡ በእውቀት የምትመሪው ነገር አሁን ለምሳሌ ጤናሽን አንቺ የህክምና ባለሙያ ካልሆንሽ የጤና ባለሙያ ቢኖርሽ እና በየስድስት ወር በየሶስት ወር በአመት ቼክ ቢያደረግሽ ምሩ ነው አንዳንድ ነገሮችም በእውቀት ጥሩ ነው በእውቀት ብንመራቸው እዚህ ስደይ ሜሬጅንም የምትመሪው በእውቀት ነው ያለ እውቀት የምትመሪው ካምፓኒ ወደ ላይ አድጎ ሊሆን ይችላል እንዲ ወደታች ፌል እና ሜሬጅንም በጣም ትልቅ ተቋም ነው ማኔጅ ማድረግ በእውቀትና በጥበብ ነው እና በተቻላችሁ መጠን እውቀት ከሁሉ ይበልጣል ጥበብ ደግሞ ሞርዛን የተሻለ ነው ነገሮችን በጥበብ በደመነብስ ነብስ በመጋፈጥ ሳይሆን በጥበብ ቢመሩ ለመፋታት ያሰቡም ደግሞ ከመፋታትሽ በፊት ቢ አንዳንድ የምታስተካከያቸው ነገሮች አንቺ ጋ ሊሆን ስለሚችል በደንብ ማስተካከል መቻል ባልም ራሱን ማየት ሚስትም ራሷን መታየ ከዛ ውጭ ደግሞ መጨረሻ ላይ ያንድ ነገር የቃላት ጦርነት አለ በቃላት መመታታት አለ እና በዱላ የመታሽን ሰው በቃል ሰው ይሄ በቃላት ቢኖር ሚስት ቃል በቃላት ባሏን ባትመታ ባል ሚስቱን በቃል ምክንያቱም በዱላ ቢሆን ያሳክማታል በቃል ከሆነ ግን ኦሬዲ ሰባር አድጓታል እና ይህን ነገር ቢጠብቁ ቤታቸውን በጥበብና በእውቀት ማኔጅ ቢያደጉ የተሻለና ደስተኛ ህይወት ይኖራቸዋል የሚል እምነትለ እናንተን በጣም ከልብ ያመሰግናለው እኛም በጣም እናመሰግናለን እንግዳችን አቶ ጸጋ ያሰፋ እንግዲህ እዚህ ስቱዲዮችን ድረስ መጥተህ ያለህን ልምድ ትዳር በተለይ በእውቀት ላይ መመስረት እንዳለበት በደንብ ግንዛቤ ስለሰጠህን እጅግ አርገ እናመሰግናለን ሌላም ጊዜ አንድ እንደዚህ ጥሩ ውይይት ይኖረናል ብዬ ተስፋ አደርጋለሁ እዚሁ ቃል እያስገባው ነው ለተመልካች በጣም እናመሰግናለን እንግዲህ ተመልካቾቻችን የዛሬው ርዕሰ ጉዳያችን በተለይ ወደ አዲስ የትዳር ህይወት ስንገባ የሚያጋጥሙን ችግሮች ምንድን ናቸው ችግሮቹን በምን መንገድ አልፈን ረጅም ህይወት እንዝለቅ የሚሉት ነበሩ የዛሬም በዚህ አብቅተናል እመቤት ደመቀ ሰብሎንጌላ ሰፋ ከመላው የመንሽ ፕሮዳክሽን አባላት ጋር አብረን ነበር ሳምንት በሌላ ke ne 6000